ጤና ይስጥልኝ ጓደኞቼ እንደምናችሁ ሰላም ናችሁ? እንግዲህ የአልጋ ልብስ ይዤላችሁ መጥቻለሁ። ታያችኋል ዲዛይኑ ይሄ ሁለት አይነት ነው። እኛ ደግሞ በአንድ አይነት ነው የሰራሁት። ታያችኋል እና ይሄ አሁን ሁለቱ ደብል ነው። ለየብቻ የተሰራው ልክ እንደዚህ ማለት ነው። አያችሁ እቺ ሁለት ከለር ለየብቻ ገጥሜ ነው የሰፋው እና እንደዚህ አይነት ቅርጽ ያወጣው። ወደ አሰራሩ እንሂድ። 30 በቅድሚያ 30 ሰንሰለት እንሰራለን። 30 ሰንሰለት ሰንሰለት 1 2 3 4 5 6 7 8 ወጨርሽ እንገናኝ 8 ታያችኋል 30 ሰንሰለት ነው። እንግዲህ አሁን 5 ሰንሰለት ደግሞ ወደዚህኛው ዞራለን ማለት ነው። 5 ሰንሰለት እቺን 30ን ያዛገን በእጃችን 5 1 2 3 4 5 አሁን 3 ዘለን መሃል ላይ አንድ ቋሚ አሁንም 1 2 3 4 5 አሁንም ጥብቅ ሁለት ሰንሰለት አሁንም ጥብቅ እዚህ ጋር ታያችኋል። ጥብቅ አሁን ትዞራላችሁ ወደዚህ 3 ሰንሰለት 1 2 3 ሰንሰለት ልክ እንዴት ነው የሚሆነው? እዚህ ጋር ቋሚ ታያችኋል። እዚህ ጋር እዚህ ውስጥ 10 እዚች ውስጥ 10 እንሰራለን ማለት ነው። ውስጡ 10 1 2 ጨርስና ትንሽ ይወጣል። ታያችኋል። እዚህ ጋር 10 እዚህ ጋር 10 ሰርቻለሁ ማለት ነው። አሁን እንግዲህ እዚህ ጋር ሁለቱን ከጨረስኩ በኋላ ሁለት ሰንሰለት አድርጌ እዚህ ከስሩ ጥብቅ አደርጋለሁ ማለት ነው። ከስሩ ታያችኋል። ጥብቅ አደርጋለሁ ማለት ከዛ እዞራለሁ። አሁንም እዚህ ጋር 3 ሰንሰለት አደርጋለሁ። 3 ሰንሰለት 11 ቋሚ ልክ እንደዚህ ማለት ነው። እዚህ ጋር ያያችሁ 1 2 3 4 5 6 7 8 9 10 11 ቋሚ ሁለት ሰንሰለት አድርጌ 11 ቋሚ አደርጋለሁ ማለት ነው። አንድ ሁለት ሶስት አራት አራት አምስት ተመስገን ጨርስና ታያችኋል። 11 ቋሚ ሰርቻለሁ ማለት ነው። አሁን እዚህ ጋር ምን አደርጋለሁ? እዚህ ሰንሰለቱ ላይ ጥብቅ አደርጋለሁ። 3 ሰንሰለት አድርጌ እዚህ ሰንሰለት ላይ አሁን ደግሜ 1 2 ሰንሰለት አድርጌ ድጋሜ እዚህ ጋር አጣብቃለሁ። ከዛ እንደገና ወደ ጎን እመጣለሁ። እቺ ሰንሰለት ትቀርና ወደዚህ አሁን 3 ሰንሰለት 1 2 3 ሰንሰለት አድርጌ እዚህ ውስጥ አሁን እዚህ ጋር 3 ውስጡ እሰራለሁ ማለት ነው። ታያችኋል። እዚህ ጋር ውስጡ 3 ሰንሰለት አለ። እዚህ ጋር አያችሁ አናቱ ላይ 3 ሰንሰለት አናት ላይ አደርጋለሁ ማለት ነው።
እየጨረስኩ አያችኋል። ሁሉንም ሶስት ውስጥ ሰርቼ ጨረስኩ ማለት ነው። አሁን ምን አደርጋለሁ? የመጨረሻውን 2 ሰንሰለት አድርግና 2 ሰንሰለት አድርግና እዚች ከታች አሁን እዚህ ጋር ደግሞ እንደገና አንድ ዘልዬ 3 ሰንሰለት አድርግና አንድ ዘልዬ 19 ቋሚ ይሰራል። 19 እዚህ ጋር ይታያችኋል። 19 ቋሚ ላሳያችሁ ጠጋርጊ 19 ቋሚ አያችሁ። 1 2 3 4 5 6 7 8 9 10 11 12 13 14 15 17 18 19 ቋሚ 19 ቋሚ ይሰራል። አያችሁ እዚህ ጋር 19 ቋሚ ሁለት ሰንሰለት እያስገባችሁ 1 2 ምንም አንድ ቋሚ ታያችኋል። 19 ቋሚ ታያችኋል። 19 ቋሚ። አሁን ወዴት ነው የምሄደው? ወደ ሁለተኛው ይሄ አይደለ? አሁን ይሄ ነው አይደለ የሰራነው? አረንጓዴ ሰርቻለሁ አይደለ? አሁን ይሄ በአንድ ከረን ስትሰራ የነጩ ሂሳብ ይችኛዋ ምን እናደርጋለን? ይቺ 19ኛ ጨርስኩባት ጋር ወደ ሰንሰለቱ ጋር ሁለተኛ ጥብቅ አድርጌ ወዴት እዞራለሁ? አሁንም ወደ ጨረስኩበት ነው ዞሮ ምን አደርጋለሁ? እንደዚህ ዞር አደርግና 5 ሰንሰለት ልክ እንደታችኛው 1 2 3 4 5 ልክ እንደታችኛው 5 ሰንሰለት አደርግና አንድ ለቅቄ ሁለተኛ ላይ ቋሚ እሰራለሁ ማለት ነው። ያችሁ ልክ እንደዚህ እንደታችኛው አንድ ቋሚ። አሁንም 5 ሰንሰለት እቺን ትቼ እዚች ጋር 5 ሰንሰለት 1 2 3 4 5 ምን አደርጋለሁ? እቺን ትቼ ወደዚህኛው አጣብቃለሁ። አሁንም 2 ሰንሰለት አድርጌ እዚች ጋር አሁንም አጣብቃለሁ። 2 ሰንሰለት እንደገና ወደዚህ ዞራለሁ ማለት ነው። ልክ እንደዚህ። ይሄኛ እንዴት ነው መሰላችሁ? እዚህ ጋር አሳያችሁ። አሁን ይሄ አንድ ከለር ስለሆነ ይገባችኋል። እዚህ ጋር ይታያችኋል። አንድ ከለር ስለሆነ ይገባችኋል። ኦሬዲ እንዴት አድርጌ ያደለ ሰራውት እንደዚህ አድርጌ እቺ ጨረስኳት ማለት ነው። እቺ አሁን ምን አደርጋለሁ? እዚህ ጋር እየሰራው ነው ያለሁት ማለት ነው። አያችሁ እዚህ ጋር እየሰራው ነው። ሰንሰለቱን ትካኩ በኋላ ምን አደርጋለሁ? 10 እዚህ ጋር 10 እዚህ ጋር አደርጋለሁ ማለት ነው። እዚህ ጋር ያሳያችሁ። እዚህ ጋር ያያችሁ እዚህ ጋር 10 ቋሚ እዚህ ጋር 10 ቋሚ አደርጋለሁ ማለት ነው። አሁን እኔ የምሄደው ወደዚህ ነው። ወደዚህ ማለት ነው። ወደዚህኛው ይኸው ይቺን ልጨርስ ሰንሰለት ለመጨረስ አሁን ይቺ እንደዚህ ነው የምሄደው። እዚህ ጋር ከዚህ ወስዳለሁ ከዚህ ወስዳለሁ። አሁን 10 ቋሚ እንሰራለን። አስጨረስኩ። አሁን የሚቀጥለው ላይ 10 2 3 10 ያችሁ 10 አሁን 2 ሰንሰለት ታደርግና እንደገና ጠበቅ እዚህ ጋር ጠበቅ። አሁን እንደገና ሄደና 1 2 አድርጌ እንደገና እዚህ ጋር ሁለተኛው ላይ ጠበቅ ታያችኋል። ጠበቅ አድርግና አሁን ወዴት ሄዳለሁ? ደግሜ ወደዚህ ዞራለሁ። አሁንም 2 ሰንሰለት አድርግና 1 2 ሰንሰለት አድርጌ እቶጋለሁ። ታችኛው ላይ ወጋለሁ ማለት ለስንተኛው? ለ11ኛው ቋሚ። እዚህ ጋር 11 ቋሚ ሰራ ነው አይደለ? እዚህ ጋር መጀመሪያ ላይ ለ11 ቋሚ እንደገና እዚህ ጋር 2 ሰንሰለት እያደረግን 11 ቋሚያችን እንሰራለን።
ታያችኋል። እዩ 11 ቋሚ 1 2 3 4 5 6 7 8 9 10 11 አሁን ምን አደርጋለሁ? ሁለት ሰንሰለት አድርግና አንድ ሁለት ሰንሰለት አድርጌ ወዴት ነው የምሄደው? ወደዚህ ጋር አሁንም ጠብቅ አደርጋለሁ። ያችሁ እዚህ ጋር እንደሰራ ነው ማለት ነው። እዚህ ጋር ነጮቹን የሰራሁትን ከላይ አድርጌ እዚህ ጋር ሁለት ጠብቅ፣ እዚህ ጋር ጠብቅ አደርጋለሁ። በነጩ ነው በደንብ የሚታየው። ከዛ ምን አደርጋለሁ? አሁን ዞራለሁ ወደዚህ ዞርና እንደገና አሁን ሁለት ሰንሰለት አድርጌ ልክ እንደቀድሞ እዚህ ጋር 3 ሞላለሁ ማለት ነው። ያቻውን ጨርሼ የመጨረሻ ሰንሰለት ላይ ጥብቅ አድርጌ ወዴት ነው የምሄደው? ተመልሼ ወደዚህ 1 2 አድርጌ እንደገና ውስጥ ወጋለሁ። ከዛ ወደዚህ ምን አደርጋለሁ? ሙሉን 19 ቋሚ ልክ እንደዚህ መጀመሪያ ላይ እንደሰራሁት ያቺ እዚህ ጋር መጀመሪያ ላይ 19 ቋሚ እንደሰራሁት ይሄንንም 19 ቋሚ እሰራለሁ ማለት ነው። ያው 19ን ጨረስኩ። አሁን ምን አደርጋለሁ? ሁለት ሰንሰለት እንደገና እዚህ ጋር አጣብቃለሁ። አሁን እቺኛውን ዙር አለቀ ማለት ነው። ታያችኋል። እቺኛው ዙር አሁን አለቀች። አሁን ወዴት ሄዳለሁ? ወደዚህኛው ዙር ነው የምሄደው ማለት ነው። ዞርና እንደገና አሁንም 5 ሰንሰለት 1 2 3 4 5 ሰንሰለት አድርገና እንደገና እዚህ ጋር አንዷን ዘልዬ አንድ ቋሚ አሁንም 1 2 3 4 5 ሰንሰለት አሁንም እዚህ ጋር አንድ ዘልዬ አንድ ቋሚ ከዛ ጠብቅ ሁለት ሰንሰለት ጠብቅ አድርጌ እንደዚህ እሰራለሁ ማለት ነው። አያችሁት እንዴት እንደሚያምር። ይሄም እንደዚህ ልክ እንደዛኛው እዩት። ከዛ አንዴ ወደዚህ አንዴ ወደዛ አንዴ ወደዚህ አንዴ ወደዛ እያደረጋችሁ ስሩት። ከዛ ለወደፊት ደግሞ እንዴት አድርጎ ይሄኛው እንደሚገጠም እቺኛው እንዴት እንደምትገጠም ማላው ላይ ማለት ነው። እቺኛው እንዴት እንደምትገጠም ደግሞ አስተምራችሁ ስለተከታተላችሁ ያመሰግናለሁ። ቴንክ ዩ ሶ ማች እና ኮሜንታችሁ ጻፉልኝ።